ትውልደ ኢትዮጵያዊው ኦባላ ለአሜሪካው ፕሬዚደንት ጆ ባይደን አሸባሪው ህወሓት በኢትዮጵያ በቀሰቀሰው ግጭት በርካታ ዜጎችን ለከፋ ችግር መዳረጉን አብራርቶላቸዋል። በጋምቤላ ክልል የተወለደውና በአሜሪካ ሚኒሶታ አውስቲን የምክር ቤት አባል የሆነው ኦባላ ፕሬዚደንት ጆ ባይደን በመሰረተ ልማት ጉዳዮች ላይ ባተኮረው ስብሰባ ንግግር አድርገው ሲወጡ በአካል አግኝቶም አነጋግሯቸዋል። በዚህ ወቅትም በህወሓት በኢትዮጵያ በፈጠረው ግጭት ምክንያት ኢትዮጵያውያንን ለከፋ ችግርና ስቃይ መዳረጉንም ገልጾላቸዋል። ከፕሬዚዳንት ባይደን ጋር በነበረው ቆይታ በተወለደበት ጋምቤላ ከዚህ ቀደም በአሸባሪ ህወሓት ከተጠነሰሰ የዘር ማጥፋት ጭፍጨፋ ተርፎ መውጣቱን እንደገለጸላቸው በማህበራዊ ትስስር ገጹ ባጋራው መልእክት አስታውቋል። ከዚህ ባለፈም ህወሓት መራሹ መንግስት ባለፉት 27 ዓመታት አኙዋኮችን ጨምሮ መላ ኢትዮጵያ ላይ ያደረሰባቸውን ሰቆቃ በተመለከተ ማስረዳቱን ይገልጻል። በወቅቱም ፕሬዝዳንቱ የተሰማቸውን ሀዘን እንደገለጹለትም ነው በጽሁፉ ያሰፈረው። በተጨማሪም በህወሓት የግጭት ሴራ እስካሁን ድረስ መላው ኢትዮጵያውያን እያሳለፉትና እየደረሰባቸው ያለውን ግፍ በተመለከተ እንዲሁም አሜሪካም ይህንን ሽብርተኛ ቡድን መደገፍ እንደሌለባት ማብራራቱንም ጠቁመዋል።